እንደምን ሰንብታችኋል የተከበራችሁ የገድል ቤተሰቦቻችን? በዛሬው ዝግጅታችን በኢትዮጵያ ስለሚገኘው የብዙ ቃል ኪዳና ባለቤት ስለሆነውና ፍጥረቱ ገዳመ ቆሮጦስን ስለሚመስለው እንዲሁም በገዳሙ የሚቀበረው ምእመን ስጋው አፈር እንደማይበላው ለበረከቱ ማሳያ ይሁን ዘንድ ቃል ኪዳን ስላለው ገዳምና ይሄንን በቃል ኪዳን የከበረ ገዳም ስለመሰረቱት ኢትዮጵያዊ ጻድቅ የሚያወራ ዝግጅት ይዘንላችሁ ቀርበናል። አብሮነታችሁ አይለያን። የታላቅ ገዳም የተመሰረተው በአጼ በእደ ማርያም ዘመነ መንግስት በ13ኛው መቶ ክፍለ ዘመን ሲሆን ታላላቅ ቃል ኪዳናትን የተቀበለ ቅዱስ ገዳም ነው። የሚገኘው በሰሜን ሸዋ ሀገረ ስብከት ሚዳ ወረዳ ከመዲና ከተማ መራኛ 3 ኪሎ ሜትር ርቀት ላይ በተፈጥሯዊ አቀማመጡ እጅግ ማራኪና አስደናቂ ከሆነው ተራራ ስር በተፈጥሮ ተፈልፍሎ በሚገኘው አሻ ውስጥ ከ700 ዓመታት በላይ ኑሯል። ከመዲናችን አዲስ አበባ ደግሞ በጥቅሉ በ225 ኪሎ ሜትር ርቀት ላይ ወደሚገኘው ይህ አስደናቂ ገዳም ለመግባት 836 ደረጃዎችን 1-2 ብሎ በመቁጠር እየወረዱና የገዳሙን ተፈጥሯዊ አቀማመጥ ያደነቁ ወደ ገዳሙ ደርሳሉ። ይህንን በቃል ኪዳን የከበረ ገዳም እግዚአብሔር ወደ ምድር ማምጣት በፈለገ ጊዜ በአንድ ጻድቅ ልቦና ውስጥ አደረ። እኚህ ኢትዮጵያዊ ጻድቅ የተወለዱት ከአባታቸው ፍሬጽዮን እንዲሁም ከእናታቸው አመተ ማርያም በወርሃ የካቲት ከቀኑ 16ኛው ሲሆን የነገስታት ወገን ነበሩና ወላጆቻቸው ሚስታጭ ተውላቸው የሀብታቸው ወራሽ በመሆን ዘር እንዲተኩ ይፈልጉ የነበረ ቢሆንም ጻድቁ ግን የዚህን ከንቱ ዓለም ጣዕም ንቀው ሀብትና ንብረቱን ችላ ብለው ለምናኔ ወጡ። ወደ አቡነ አሮን ዘመቄት ገዳምም ሄደው ምንኩስናን ተቀብለዋል። እኚህ በኋለኛው ዘመን የሰው ልጆችን ለምህረት የሚጣራ የባለብዙ ቃል ኪዳኑን ገዳም የገደሙ ጻድቅ አባት አቡነ መልከ ጼዴቅ ዘሚዳ ይባላሉ። ጻድቁ ምንኩስናቸውን ከአቡነ አሮን ገዳም ከተቀበሉ በኋላ በተጋድሎ የተሞላውን የምናኔ ህይወታቸውን በተለያዩ ገዳማት እየተዘዋወሩ ቆይተው በእግዚአብሔር ፈቃድ በመላእክት እርዳታ እየተመሩ ዛሬ ገዳማቸው ከሚገኝበት ሚዳ ደብረ መድኃኒት ዋሻ በመምጣት የተጋድሎ ህይወታቸውን አጠናክረው ቀጠሉ። በዚህ በመድረ ሚዳ ደብረ መድኃኒት ዋሻ ውስጥ ፈረደኝ ፀሐይ ልሙቅ ጨለመኝ ብርሃልኝ ራበኝ እህልቅ መስ ጠማኝ ውሃ ልጠጣ ሳይሉ የጌታችን የመድኃኒታችን የኢየሱስ ክርስቶስን ስቃይና የመስቀሉን መከራ በማሰብ ጀርባቸውን በእሾህ ይገርፋሉ። አክሊለ እሾሁን በማሰብ ደግሞ ጭንቅላታቸውን በማቁሰልና በቆባቸው በማፈን ትልንዴታ ላይ ያደርጉና ለሰማይ አዕዋፋት ይመግቡ ነበር። እንዲሁም የዳዊትን መዝሙር በቀን 33 ጊዜ እየደገሙና በቀን 1000 ጊዜ እየሰገዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኛ የከፈለውን ዋጋ ያሰቡ በተጋድሎ ኖረዋል። አቡነ መልከጼዴቅ ትልቅ የቅድስና ደረጃ ላይ ቢደረስ እንኳን ራስን ለካህን ማሳየት እንደሚገባ ታላቅ የሆነ ምሳሌ ትተውልን አልፈዋል። በአንድ ወቅት በዚህ ታላቅ ገዳም ንግስ ተከብሮ እንዳበቃ ምእመኑ በደስታ ውስጥ ሆኖ በዝማሬ ላይ በነበረበት ወቅት የተደገፉበት አጥር መሰረቱን ለቆ ተደረመሰ። በሺህ የሚቆጠር ምእመን ወደ ገድሉ ወረደ። ደስታው ወደ ሐዘን፣ ዝማሬው ወደ ለቅሶ በቅጽበት ውስጥ ተቀየረ። ወደ ረጅሙ ገደልም ያልገቡት ምእመናንና ዲያቆናት እንዲሁም አባቶች የተጎዳ ለመርዳትና አስክሬን ለማንሳት በጥንቃቄ ወደ ገደሉ ወርደው ቢያዩዋቸው ጊዜ አንድም ሰው ሳይጎዳ፣ አንድም ሰው ሳይሞት፣ አንድም ሰው ሳይቆስል በገደል የወደቁት ምእመናን ከመኝታው እንደተነሳ ሰው ወይም ተቀምጦ እንደመነሳት መውደቃቸው ቀሎላቸው የገዳሙን የምህረት ቦታነት ማሳያ ሆነው አልፈዋል። በዚህ ታላቅ ገዳም ውስጥ ከአቅሟ በላይ ታሪክን የተሸከመች የወይራ ዛፍ አለች። ይህች ዛፍ ጻድቁ ካለሟቸው አጽዶች ውስጥ በተለየ ቃል ኪዳን አላት። ይኸውም የአጽዋቶች ሁሉ አለቃ ትሆናለች፣ ወደ አንተ የመጡ ሁሉ ልጆች ይህችን ዛፍ 7 ጊዜ ይዙሯት፣ ይሳለሟትም፣ ከእሷም በረከትን ያገኛሉና የሚል ቃል ኪዳን በገድላቸው ላይ ተጽፎ ይገኛል። ከጻድቁ እረፍት ከብዙ ዓመታት በኋላ ይህንን ቃል ያልተገነዘበ አንድ ገበሬ በጻድቁ ጫካ በኩል ሲያልፍ ወጥ የሆነችውን ወይራ ይመለከታታል። ለሞፈርም የምታጓጓ ሆኖ ያገኛታል። ፈጠን ብሎ ቆርጦ ከትከሻው ተሸክሞ ሰፈሩ ደረሰና ከትከሻው ላይ ለማውረድ ቢታገላት አልሆንልህ አለው። የሰፈሩ ሰውና ጎረቤቶች ሁኔታውን አይተው ተጋግዘው
ከመሬት ሊያኖሩት ቢሞክሩም አልተቻላቸው። ከየት እንደቆረጠ ቢጠይቁት ጊዜ ከጻድቁ ጫካ ብሎ ነገራቸው። እነርሱም ረጋ ብለው አላወቅም ነበር እንዴ? ከዛ ጫካ ጻድቁ ምንም አይነት እንጨትም ሆነ አርጩሜ እንዳይነካ ቃል ኪዳን አላቸው። እናም ከቆረጠበት ወስደ አስቀምጦ ብሎ ነገሩት። ገበሬውም እንደተባለው አደረገ። ይቺ የወይራ ዛፍ ቁራጩ ተመልሶ እንደ ዛፍ በመሆን ከቀደመው ጋር ተጣብቆ ምልክቱ እስከዛሬ በስሱም ቢሆን እንደሚታይ አባቶች ያስረዳሉ። የጻድቁ ግዜ እረፍት በደረሰ ጊዜ በወርሃ ግንቦት ከቀኑም በአራተኛው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ጋር ቅዱሳን መላእክትን ጻድቃን ሰማዕታትን አስከትሎ ወደዚች ደብረ መድኃኒት ዋሻ መጣ። እንዲህም የሚል ቃል ኪዳን ገባላቸው። ጀርባ በእሾህ መገረፉ ስለኔ በዕለተ ዓርብ የተገረፍኩትን ግርፋት ይሁንልህ። ራስህን ማቁሰልህ በዕለተ ዓርብ ያደረግኩትን አክሊለ እሾህ ይሁንልህ። መራብህ መጠማትህ ስለ ሰው ልጆች በዕለተ ዓርብ የተቀበልኩትን መከራ ይሁንልህ። ዛሬ ደግሞ ላሳረፍህ መጥቻለሁ። ገድልህን የጻፈ የሰማና ያነበበውን ቤተ ክርስቲያንህን ያነጸውን በስም ለተራብ ያበላውን ለተጠማ ያጠጣውንና ለታረዘ ያለበሰውን ዋጋውን እከፍለዋለሁ። እንደውም የእኔን መከራ በተቀበልክባት በዚች ምድረ ሚዳ ደብረ መድኃኒት ዋሻ መጥቶ የተቀበረውን ስጋውንና አጥንቱን ፈጽሞ አፈር አይበላብህም። ያልመረጥኳትን ነፍስ ደጅህን አላስረግጥብህም። ለመንግሥተ ሰማያት የመረጥኳትን ነፍስ ግን በደጅህ አደርሳታለሁ። የማያምን አሕዛብ ደጅህን በምክንያት ቢረግጥ እንኳ ለንስሐ አበቃዋለሁ የሚል ታላቅ ቃል ኪዳንን ተቀብለዋል። በሀገራችን ለበረከት የተሰጡን ገዳማት እጅግ ብዙ ቢሆኑም በተለያየ ጊዜ ግን የጥፋት አለንጋ አርፎባቸው ከታሪካቸው በታች ለመሆን የተገደዱት ጥቂቶች አይደሉም። በምድረ ሚዳ ደብረ መድኃኒት አቡነ መልከጼዴቅ ገዳም ላይም በተለይ በ1960ዎቹ መጨረሻ አካባቢ የመንግስት ለውጥ ሲደረግ ርስት ጉልቱ በሙሉ በመነጠቁ ብዙ መነኮሳት ለስደት ተዳረጉ። በዚህ ምክንያትም በገዳሙ ውስጥ ብዙ ችግሮች ተስፋፍተው እስከ 2001 ዓ.ም የቆየ ቢሆንም ገዳሙን በማደስና ወደ ቀደመ ክብሩ በመመለስ ስራ ውስጥ እግዚአብሔር የጠራቸው ምዕመናን እስከ 2004 ዓ.ም ድረስ ስራውን ጥንቅቅ አድርገው በመጨረስ ጳጳሳት፣ ቀሳውስት፣ ዲያቆናት፣ ምዕመናን በተገኙበት በወርሃ ግንቦት ከቀኑም በአራተኛው በጻድቁ የእረፍት ቀን በድምቀትና ደስ በሚል ሁኔታ ተከብሮ ውሏል። ገዳሙ ቃል ኪዳኑ ዝንፍ ባይልም ታድሶና አቡነ መልከጼዴቅ ባደራ እንዳስተላለፉልን ወደ ቀደመ ክብሩ ተመልሶ ማየት በእጅጉ አስደሳች ነው። የአባታችን የአቡነ መልከጼዴቅ የሃይማኖታቸው ውበት፣ ጸሎትና ልመናቸው፣ ረድኤተ ሀብታቸው፣ የተስፋቸው ዋጋ በእኛ በልጆቻቸው ላይ ለዘላለሙ ይኖር። ወስብሐት ለእግዚአብሔር።